ሀይ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ዛሬ ደግሞ ሶስት ወር እንደ እርጉዝ የጠበቃችሁ ፀጉሬ አላሳያችሁም። ስቀልድ ነው። ሰላም ናችሁ ወይ? መጀመሪያ እንዴት ናችሁ? አዲሱ ዓመት እንዴት ነበረ? ያ በአዲሱ ዓመት ያው አዲስ ህይወት፣ አዲስ ነገር፣ አዲስ የምንፈልገውን ነገር ሁሉ የምናገኝበት ይሆን? ያው በዓመት ሁለት እንመራረቃለን። ስለ አዲስ ዓመት ማለት ነው። ስለዚህ አሁን ልነግራችሁ የምፈልገው ፀጉሬን ላሳያችሁ ነው። ከዚህ ከሶስት ወር በፊት ፀጉርሽ ምንም ለውጥ የለውም ዝም ብለሽ ልፌ ብልሽ ነው ምን ብልሽ ነው ስለምለኝ ሰው እንደዛ ምለኝ ሰው ስላለ በቃ እናንተም ብዙ ለውጥ እያያችሁበት ስላልሆነ በደንብ ለውጡን እንድታዩት ጊዜ ይፈልጋል። ለውጡን እንድታዩት ፀጉራችን ጊዜ ይፈልጋል። አንደኛ ፀጉራችን በጣም ደረቅ ነው። ሁለተኛ በጣም እንትን አይደለም። አንደኛ በጣም ደረቅ ነው። አሳያችኋለሁ አሁን የት እንደደረሰ ከመጀመሪያ እስከ መጨረሻ ልንገራችሁ። ግን መጀመሪያ እና ፀጉራችን በጣም ደረቅ ነው። የኛ በነገራችን ነው ግን ቤልክ አይደለም። እና ፀጉራችን በጣም ደረቅ ከመሆኑ የተነሳ በጣም በፍጥነት አያድግም። እሱን ታውቃላችሁ። እና ጊዜ ይፈልጋል። እሱን ጊዜ ስለምፈልግ እናንተ ዛሬ ተቀብታችሁ ነገ ካላደገ ነገ ፀጉሬ ሀር ነው ምናምን ነው ሀረር ነው ካልሆነ ብላችሁ እንዳትሉ። ቀስ ብሎ ነው የሚያድገው። እና ባለፈው ብያችኋለሁ ስቴፕ በስቴፕ በነገራችን ላይ እሺ፣ ላሳያችሁና ስቴፕ በስቴፕ ነው ፀጉር የሚያድገው እንጂ በአንዴ ቡም ብሎ አያድግም። እና ሶስት ወር ታይም የሚያልኳችሁ ታስታውሱ ከሆናችሁ ማለት ነው። እዚህ ጋር የሆነች ነገር አለችኝ እዚህ እና እዚህ ጋር እንዲደርስ እዚህ ማለት ነው። አሁን በዚህ በውስጥ እዚህ ጋር ለምሳሌ በዚህ እዚህ ጋር ነው። እዚህ ጋር እንድደርስ ምን አክል እንዴት ብዬ እንደምጎትት አይታችሁታል። ግን እሱ ከሶስት ወር በፊት አይደለም፣ ትንሽ ቀደም ብሎ ነው። ግን እዚህ ጋር እንድደርስ ምን ያክል እንደሚጎትተው አይታችሁታል። እና አሁን ግን በራሱ ጊዜ ደረሰ። እንደምታዩት ብዙ ነገር አደርጋለሁ ማለት ብዙ ነገር ሳይሆን ቅባት ነው ማደርገው። በመቀጠል ሽንኩርት አድርጌያለሁ ለሁለት ወር። እናንተ ሽታ ምናምን እያላችሁ እኔ ግን የመንድል ስፕሬ ያለኝ እሱን አደርጋለሁ። ስለዚህ ብዙ እንትን አይለኝም ማለት ነው። እናንተ ግን ምን እንደምታደርጉ አላውቅም። ሽንኩርት ታደርጉ ከሆነ ሽታ የሚወጣ ከሆነ ማለት ነው። እና ፀጉር ባለፈው ቪዲዮ ስሰራላችሁ በጣም እርግጠኛ ነኝ በጣም እንትን ቢሆን እስከዚህ ይመስለኛል። ይሄ ከሶስት ወር በኋላ አልለካሁትም፣ ግን በግምት ከሶስት ወር በኋላ ይሄን ያክል ያደገው ይመስለኛል። ከሶስት ወር በኋላ ማለት ነው። ይሄ በጣም ብዙ ነው፣ ትንሽ እንዳይመስላችሁ። አሁን ይሄ ከዚህ ተቆርጦ ብነሳ ይሄ መጥቶ እዚህ ጋር ነው የሚደርሰው። በነገራችን ላይ ትንሽ ሳብ አድርጌ ያለው በመተኮሻ አሁን እኮ በቃ በመተኮሻ ትንሽ ሳብ አድርጌ ያለው። መጀመሪያ ግን በደንብ እዩትና እናወራለን። ከዛ እንዴት እንደሆነ እኩል ነው ደስ የሚለው የእኔ ፀጉር ግን ምሳሌ ማድረጋችሁ ደግሞ እንዳትረሱ። ደግሞ ደስ ስለምላይ መጥፍሬ ሁሉ ነው የሚጀምረው እንትን ማድረግ ሆነ። እንደዚህ ምሳሌ ማድረጋችሁ እንዳትረሱ። ላሳያችሁ ነበር የፈለግኩት። ያ ግን ከምንም በላይ ማማሩ ነው ወሳኙ። አያችሁ፣ አንዳንድ ጊዜ ጭብረር ብዬ ምናምን ሲመጣ መቼም ፀጉሬን የማላሳምረው እንዳይመስላችሁ። እንደዚህ አድርጋለሁ። ይህንን አሁን ሰርቼ ነበር ከመኳ በኋላ ትንሽ በእሳት ከነካ በኋላ ሰርቼ ነበረ ማለት ወደዚህ ማለት ነው። ከዛ እንደዚህ ያምራል። ለአዲስ ዓመት አሁንም እንደገና ሰራለሁ። ውይ አሁን ደግሞ ሚሳጅ ፈለገ። በቀን ቀን ማታ ሚሳጅ ስለማድረግ ሁሌ እንደዚህ የፍተ ሰዓት ነው የሚያሳክከኝ። ማሳከክ ሳይሆን የሆነ መነካካት ምናምን ይፈልጋል። እና እንደዚህ ብዬ እንደዚህ ልልባችሁ ነው ማለት ነው። አሁን መጪ ዓመት ከሶስት ዓመት በኋላ ማለት ነው። በቃ እንደዚህ ብዬ እንደዚህ ልላችሁ ነው። እና እንደዚህ ልላችሁ የምፈልገው በጣም አሁን ለምሳሌ እስከ ሶስት ወሩ ብዬ እንደገና አንድ ብዬ ብጀምር ራሱ አይናችሁ በደንብ ትኮር ብሎ ማያይ ከሆነ ወይም ውስጣችሁ ምንም ለውጥ አይኖርም ብላችሁ ካሰባችሁ ምንም አይነት ለውጥ አታዩም ማለት ነው። እና እኔ ነኝ በጣም ለውጡን የማውቀው። በመቀጠል ደግሞ ከኔ ጋር ያላችሁ በጣም ታውቃላችሁ፣ ይንጨባረራል። አንዳንድ ጊዜ ደግሞ ፀጉራችን ደረቅ እስከመሆኑ መጠን
ሲነቀል ሲረግፍ ምናምን ማለት ነው። አሁን ፀጉራችን ይወጣል አይደለ? ከዛ ካስተካከል ነው በኋላ ከተወሰነ በኋላ ጊዜ በኋላ በጣም ጨብረርላል። እንዲህ ስንሰራ ራሱ እንደዚህ ብጭቅ ብጭቅ። እሱ ምንድን ነው? ባለፈው ለምሳሌ ነው የምላችሁ፣ ባለፈው ተወጣጥሶ ፀጉራችሁ ከወደቀ በኋላ አዲስ የሚያድገው ነው ማለት ነው። የኔ ፀጉር እንደዛ ስለሚሆን ማለት ነው። እና ጊዜ መስጠት አለባችሁ፣ በእናታችሁ በጣም ጊዜ መስጠት አለባችሁ። እኔ አሁን ፀጉሬ እንዳልኳችሁ ጫፉን በደንብ ድብና አድርጌ ስለማልሰራ እንጂ ድብና አድርጌ ቢሰራ የት እንደምደርስ እዩት። እንግዲህ ግን ሳትተኩሺ አሳይን ብላችሁ ነበረ። ይሄ ደግሞ ቱክስ አይባልም፣ ትንሽ ነው ነካ ማድረገው እንጂ እኔ እሳት ድብና አድርጌ እሳት አላቃጥለውም። ትንሽ ያው እንደዚህ ፍርክ ያለ ስለሆነ እንትን እላለሁ። ታጥቤም ወይም ስታጥብም አሳያቸዋለሁ። ምንም ብዙ ለውጥ የለውም እንትን ስልም ማለት ነው። ለምን ብትሉ እኔ ስተኩስ እንዳያችሁት ይኸው ጫፉ እንደደረቀ ነው፣ እንደዚህ እንደሆነ ነው ያለው። አሁን ይህን ሙትት ባረግ ኖሮ በጣም እንትን ይላል ማለት ነው። እና ለምንድነው የተኮስኩት? ባለፈው ሳሳያችሁ ከሶስት ወር በኋላ በደንብ እንገናኛለን ብዬ ሲነግራችሁ ተኩሼ ስለነበረ ነው። አሁን እውነት ለመናገር ስከታጠብኩ በኋላ ቢያንስ እዚህ ነው የሚደርሰው፣ ይሄን ያክል ቀንሳል ማለት ነው። ማለት ሰብሰብ ብላል ወደ ላይ፣ ምክንያቱም ፀጉር ደረቅ ስለሆነ ማለት ነው። እና እንደዛ ስለሚሆን ትዕግስት ይፈልጋል፣ አንደኛ መጠበቅ። አሁን እኔ ከዚህ በኋላ ወይኔ ፀጉሬ ብዬ አልቸገርም። ምክንያቱም ይሄን ነገር ሁለት ዓመት ቀላል እንደ ሁለት ዓመት እኮ ሁለት ዓመት አይደለም። በደንብ እንትን ማለት ከጀመርኩ የጀመርኩኝ ከእናንተ ጋር እንትን አላልኩ። ከዛ በኋላ በተለይ አንድ ዓመት እንትን ካረኩኝ በኋላ አንድም ሳምንት ሳልቀባ አሳልፌ አላውቅም። አንድም ሳምንት ተሳስቼ እንኳን ባሳልፈው ሌላ ቀን ካለፈኝ ሌላ በሚቀጥለው ቀን አደርጋለሁ። ለምሳሌ ቅዳሜ ካልቻልኩኝ እሁድ አደርጋለሁ። እና እንደዛ ስል ማድረግ ይሆን የሚያምር አሁን እንዳልኳቸው ፍሪዝ ሳረግ በጣም ያምራል። እንደዚህም ካደረግኩኝ እንደፈለግኩ ማድረግ እችላለሁ። በጣም ይሄን አክል እንዳልኳችሁ እንትን የሚል ነገር አይደለም። ሳላ ማሳዝ አቅቶኝ ምናምን የሚጨነቅ ነገር አይደለም። እና ደግሞ እንዳልኳችሁ ቀስ ብሎ ነው ሁሉ ነገር የሚሆነው እንጂ በአንድ ቡም ብሎ የሚደርስ የለም። ባለፈው ዓመት ግን ታስታውሱ ከሆናችሁ ፀጉሬ እዚህ ነበረ፣ በያኗሪ አካባቢ ማለት ነው። በጣም አስታውሳለሁ። እስከዚህ ነበረ። አሁን ፎቶውን አሳይቼ እንትን እላቸዋለሁ። አመቱ ገና አልሞላም፣ ግን ያኔ የነበረኝ ፎቶ ስላለ እሱን ፎቶና አሁን ያለውን ፎቶ አሳያችሁና ከዛ በኋላ ደግሞ በደንብ ለውጥ ታያላችሁ። ከዚህ በኋላ የሚቀጥለውን መስክ ከዚህ በኋላ የማደርገውን መስክ አሳያችኋለሁ። አብረን እንቀባለን። የሚፈልጉ ሰዎች ካላችሁ ከኔ ጋር ላይ ነው ከኔ ጋር ተነሱና አብረን እናሳድጋለን ማለት ነው። በጣም ጥሩ ነው። እውነት ለመናገር ከሆነ እኔ በጣም ደስ ብሎኛል። የሆነ ነገር አድርጋችሁ ሲሆን ደስ ይላል። እና እናንተ ምናልባት ባለፈው ብያችኋለሁ፣ እዚህ ጋ ምናምን እንዳትጠብቁ ብያችኋለሁ። ይኸው እንደሚያምር አሁን እስቲ ማይሙት ይሄን የመሰለ ይሄን እንደዚህ ይሄንን የሚያክል ዊብ እኮ ከሁለት መቶ በላይ ነው ሰው የሚገዛው አይደለም እንዴ? እስቲ ለዛም ወደ ላይ የማያስዝ ፍሪዝ የማያረግ ምን የማያረግ እንደዚህ በስመ አብ መላጣ በጣም ጭንቀት ነው። እና ለዛም በጣም ውድ ይቅርታ አድርጉልኝ። ዊግ የምታደርጉ ሰዎች እውነቴን ነው የምላችሁ፣ ብትሰሩ ያዋጣችኋል እንጂ ዊግ ጥሩ አይደለም። ማለት እራሳችሁን እንትን ትላላችሁ። አንደኛ ጤንነት፣ ለጤንነትም ጥሩ ነው። ጥሩ ጥሩ ዘይቶች ስንቀባ ለራሳችን በጣም ቆንጆ ነው። ስንንከባከብ ለሁሉ ነገራችን በጣም ቆንጆ ነው። ግን ዊግ ስናደርግ እኔም ብያቸው ለትንሽ ጊዜ እሱ እንኳን አድርጌያለሁ አይባልም። ትንሽ ልሞክር አስቤ ነበረ፣ ግን ያኔ ዊግ ሲደረግ ምንም አያስቸግርም፣ ችግር የለውም። ዊግ አድርጌ ስለሚወጣ ተብሎ ችላ ይባላል። ምንም አንቀባም። ምን ዊግ የምናደርግ ከሆነ ምንም አናደርግም። ምንም ኢቨንት አጥበን ራሱ ቅባት ሳናደርግ እንተዋለን፣ እንጎዳለን ማለት ነው። እኛ የምንመካው በዊግ ነው። እና እንደዛ አይነት ስለምኖር ጊዜ እንኳን ባላችሁ ሰዓት፣ አሁን ማንም ሰው ቢሆን አንድ ሰዓት አይጠፋውም መቼስ። በእርግጥ ቢዚ ሰው ይኖራል፣ በጣም ቢዚ ሰው ከስራ የተነሳ ሁሉን ነገር ማድረግ የማይችል ሰው ሊኖር ይችላል። ቢሆንም ግን በሳምንት አንድ ቀን አንድ ሰዓት አይጠፋም። እና በዛ ሰዓት አንድ ነገር ተቀብቶ ተጣጥቦ ምናምን መንከባከብ ይችላል። እውነቴን ነው የምላችሁ፣ እንደዚህ አይነት ፀጉር ያገኛል ማለት ነው። በተለይ እንደኔ አይነት ፀጉር ያላችሁ በጣም እንዳልኳችሁ ለስላሳ አይነት ፀጉር ያለ ሰው ሊኖር ይችላል። ቢሆንም ግን የለስላሳ አይነት ፀጉርም እግዚአብሔር እየሰጠ ነው፣ የእኛም እግዚአብሔር የሰጠ ስለሆነ
እንደ ስጦታችን ተቀብለን እናስተካክላለን እላቸዋለሁ። አንዳንድ ጊዜ ደግሞ አረ ጸጉር ሰው ስላስተካከለ እንትን ስላረለም የሚሉ ሰዎች አሉ። ያ እንደዛ ሊሆን ይችላል፣ እንደየአመለካከቱ ነው። ሁሉም ሰው እንደየአመለካከቱ ስለሆነ እኔ ችግር የለብኝም። ማንም እንደፈለገ ማሰብ ይችላል። እኔ ግን የሆነ ነገርን በማስተካከል ነው የማምነው። ጸጉሬን አሁን ስለማቅ ማለት ነው በፊት የነበረኝን ጸጉሬንና ከሀያ ዓመት በፊት ምናምን ጸጉሬ ማለት አናቴ ላይ የነበረው ጸጉርና አሁን ሁለት ዓመት ውስጥ ያለውን ጸጉር ሳይ በጣም ልዩነቱን ስለማቅ ምንም ብናገር ደግሞ ሊያምኑ አይችሉም እንደዚ አይነት ሰዎች። እና ምንም አልላቸውም፣ ያው ማስገደድ አልችልም። የግድ ነው በእናታችሁ ማስተካከል፣ በቃ የግዴታ ነው አይደለም። ሁሉም ሰው እንደ ፍላጎቱ ስለሆነ ማለት ነው። ስለዚህ ምናልባት የምታምኑ በማስተካከል ማስተካከል ቆንጆ ነው። የሆነ ነገር የምታረጉ ከሆነ የምትቀቡ ከሆነ ማትሰለችው ከሆነ ሰነፍ ካልሆናችሁ ምናምን በጣም ቆንጆ ነው። ይሄ እውነት ለመናገር በጣም ሰነፍ ነኝ። በተለይ ጸጉር ጸጉር በጣም ሰነፍ ነበርኩኝ፣ ግን ለውጡን እያየሁ ስመጣ ሲያምር፣ አሁን ጸጉሬን ስታጠብ እንዴት እንደማምር፣ እንደዚህ ጸጉሬን ስሰራ አምራሉ። ባለፈው አላያችሁኝም? ጸጉሬን ልሰራ ነው ብዬ ምን እመስላለሁ እነዚህ ጀንፎ መስዬ ምናምን ማለት ነው ብዬ ምላችሁ እና ሊፕስቲክ ብቻ አድርጌ ጸጉሬ እንደዚህ አድርጌ ሲወጣ እኮ በስማም እንዴት እንደማምር አልኳችሁ። ዊግ እንትን ሜካፕ ምናምን ራሱ አያስፈልግም። በነገራችን ላይ እናንተ ጋር እኮ ሜካፕ ተቀብቼ መውጣት እኮ ፈራ ወቅ። አይ እነዚህ ሰዎች እኮ ስለ ጸጉር ሳውራ ጸጉሬን ሳይን ሜካፕ ነው የሚያዩት ብዬ ፊትን ተጣጥቤ ምናምን፣ ሰው እኮ ቪዲዮ ልሰራ ሜካፕ አድርጎ ነው የሚመጣው። እኔ ግን ቪዲዮ ልሰራ ሜካፕ ካለኝም ተጣጥቤ ነው የሚመጣው። ምክንያቱም ሰው አቴንሽኑን የሚያደርገው ወደ ፊቴ ወይም ወደ ሜካፕ ስለሆነ ሜካፕ ለእናንተ ጠርጌ ምናምን ተጣጥቤ እመጣለሁ ማለት ነው። እንደዚህ ልላችሁ የፈለግኩት ጸጉር ሲኖራችሁ ወይም ስታስተካክሉ ወይም ስትሰሩ ስትሰሩም ቢሆን ኢቭን ዊግ ስታደርጉም ቢሆን ለየት ይላል። የሆነ ጸጉር ሲያምር ፊታችን ራሱ ያምራል። ምንም ቆንጆ ቢሆን የትኛውን ቆንጆ ብትሆን ጸጉሯ እንትን ካልሆነ ወይም የሆነ ብጭጭር ባለፈው እንደኔ ማለት ነው። ይህንም እኮ እንደዛ ይሆናል። እንደዛ ብጭርጭር ብሎ ሲል ደስ አይልም እና እንደዚህ እናደርጋለን። በነገራችን ላይ ደግሞ አንዳንድ ጊዜ ጭብረር ይላል ጸጉራችን። እኛ ደግሞ ፕሪንስ አይደለንም። ያ ማለት ወይ የንጉስ ቤተሰብ ወይም የንጉስ ምናምን ከሆነ ሁሉም ፊልም ላይ እንደሚሰሩ ሰዎች ከሆነ ሁሉም እንትን ማለት ይችላል። እኛ ግን አንደኛ የልጆች እናት ብዙ ነገር አለ ምናምን ምናምን በዛ ላይ ትንሽ ጨብረር ልንል እንችላለን። አንዳንድ ጊዜ ሁሌም ፐርፌክት የሚሆን ሰው የለም እና አንዳንድ ጊዜ ደግሞ ጭብርር ስንል ወይ እንደዚህ ሆነሽ ሰው ፊት ነው የምታወጪ እንደዚህ ሆነሽ ምናምን ባትሉ ለብዙ ሰው ጥሩ ነው። ምክንያቱም ሁሉም ሰው ቢዚ ነው፣ ሁሉም ሰው ስራ አለው፣ ሁሉም ሰው ቤት አለው፣ ልጅ አለው። ሁሉም ባይሆንም አንዳንድ ሰው ላይኖር ይችላል፣ ግን የተወሰነ ሰው ቢዚ ይሆናል በራሱ ጉዳይና በራሱ እንትን እና በዛ ጊዜ የግዴታ ቪዲዮ መስራት ያለበት ከሆነና ቪዲዮ ሲሰራ ወይ አንቺ በተለይ እኔ ራሱ እንኳን ብዙ ጊዜ ሳይ ስለሚለኝ ማለት ነው እንደዚህ ተንጨባረሽ ምናምን እንዳትሉ። ሰው ሲያምርም ሳያምር ሲቀርም እኮ ማየቱ ቆንጆ ነው። ምክንያቱም እኔ አሁን ባለፈው ብጭርጭር ብዬ አስጠልቼ ምናምን አይታችሁ ዛሬም አምሬ ካያችሁ እንዴ እንደዚህም ይቻላል እንዴ እስቲ እንዳንቺ ነው ላድርግ ምን አድርገሽ ነው ብላችሁ ብትብሎ በጣም ቆንጆ ነው። እንደዚህ እንደዚህ አድርጌ እንደዚህ እንደዚህ በቀላሉ እንዲህ ይሆናል የሚባል ነገር ልታገኙ ትችላላችሁ እንጂ ሁሌም ሰው የግዴታ ቪዲዮ ልሰራ ሁሌም እንደዚህ አምሮ ምናምን አይደለም። ቪዲዮ ላይ ከወጣ ላይቀር አንዳንድ ነገሮች ሰውን የሚረዳ ቢሆን ጥሩ ነው። ስለዚህ አንዳንዴ እንደዚህ ተንጨባረን ስንመጣ ለምን እንደዚህ ሆናችሁ ትወጣላችሁ ብላችሁ ባትሉ ጥሩ ነው። እኔንም ያው ልክ እንደ እኔ ያሉ ሰዎችንም ማለት ነው እህቶቻችን። በተረፈ ጸጉርን አይታችሁታል። እንደገና ድገም እንዴ እንደዚህ ብዬ በሩቁ እንደዚህ ብልስ አሁን እኮ ዊግ ምናምን ከመግዛት እኮ ተረፍኩ። አይታችኋላ እንደዚህ እኮ ኮራ ብዬ ስቀመጥ እኮ አቤት ጸጉሯ። እውነቴን ነው የምላቸው። አሁን እኮ ጸጉሬ ሲፈጠርም እንደዚህ ነው የሚመስለው የአመት ምናምን የሁለት አመት እና ኤኒዌይ ትንሽ በእሳት ያዝ አድርጌያለሁ። በእሳት ማለት በመተኮሻ በመተኮሻ ትንሽ ያዝ አድርጌያለሁ። እንደውም ራቅ ስል ይሻላል መሰለኝ። ራቅ ስል ነው ይሻላል ወይም ሚሳይል ማድረግ። ሚሳይል ደግሞ እንዴት እንደማድረግ አሳያችኋለሁ። ኦ ደስ ስል ግን ውይ፣ ሚሳይል ካስለመዳችሁ እኮ በቃ እጃችሁ እዚህ ውስጥ ነው ውሎ የሚያድር። ደግሞ እክክ ይለኛል ራሱ እንደዛ ስለሚሆን ሚሳይል በደንብ አድርጋለሁ። እና አስተያየታችሁን እስኪ ጻፉልኝ። ምንድን ነው ለውጥ አያችሁ? ወይም እንደነበረ ከሶስት ወር በኋላ ምንም አይነት ለውጥ የለውም እንዴ?
እንደ ወርዶ ወርዶ ብቻ ይኸው እዚህ ጋር እኮ ጠረጴዛ ያነከ እንደዚህ ቢሆን እና ውጤቱን ይኸው እንዳያችሁት ነው። የመስራት የመልፋት የሆነ ነገር የማድረግ ውጤቱ ደስ ይላል። እንደምን እንደ ደብዘዝ አለ በቃ እንደዚህ ሆነዋል። ከዚህ በኋላ አሳያችኋለሁ። ከዚህ በኋላ አይኔ ነው ድብዝዝ አለ ካሜራው እና እንደዚህ ሆኗል ፀጉሬ። ስላያችሁልኝ በጣም አመሰግናለሁ። ከዚህ በኋላ ግን የበለጠ እንድናስተካክል ብዙ መስኮችን ቀያይሬ አሳያችኋለሁ። ስቀባ ምን ሳረግ ምን ሳረግ አሳያችኋለሁ። በተረፈ ቪዲዮን ላይክ ሳታደርጉ እንዳትወጡ። ሳበጥርም ደግሞ አሳያችሁ። እንዲሁም ከሚገርማችሁ እንደዚህ ከሚሆን ባበጥር እንደዚህ ነው የሚሆነው። እንደዚህ እጅ አይታይም ለካ እናንተ። እንደዚህ ብዙ ነው የሚሆነው ባበጥር ማለት ነው። አሁን እኮ ትንሽ እንደዚህ ያዝ ስላለ ነው። በተረፈ የሶስት ወር በጣም ትንሽ ከተባለ ይሄን አክል ጨምረዋል። ይሄን አክል ማለት ነው። ባለፈው የነበረው ይሄን እስከዚህ ነበር እና ይሄን አክል ማለት ቀላል አይደለም። በሶስት ወር ፀጉር ደግሞ በአንዴ ብድግ ብሎ እዚህ አይደርስም። ይህንን ማወቅ አለባችሁ። እና ስለዚህ ብዙ ጊዜ ብዙ ማለት ብዙ ፀጉር ልታዩ ትችላላችሁ፣ ብዙ ነገር ልታዩ ትችላላችሁ። ማመዛዘን ያለባችሁ የፀጉር ብዛትም ወይም ደረቅ ነው ወይም ለስላሳ ነው ወይም ምናምን ነው። የእድገቱን ጉዳይ ማሰብ አለባችሁ። ብዙ ነገር ማሰብ ነው ያለባችሁ እንጂ የእድሜውን ነገር ማሰብ አለባችሁ። አሁን ብዙ ጊዜ እውነት ለመናገር የእኛ ሰው ብዙ ፀጉር አይቆረጥም እንደ አረቦች ምናምን። አረቦች እንደፈለጉ በጣም ብዙ ይቆርጣሉ። አረብ ሳይሆን ለስላሳ ፀጉር ያላቸው ቶሎ ስለሚያድግ ማለት ነው። እኛ ግን ብዙ አንቆረጥም። ምናልባት በጣም የሚቆርጥ ከሆነ ደግሞ እንዲህ ለማሳደግ ብዙም እንትን አይልም። በተፈጥሮ በቃ የልጅነት ፀጉራችንን ልበል እንጂ ፀጉሬን እስከ 2 ዓመት ነበር የሀያ ምናምን ዓመት ፀጉሬ። እሱን ቆረጥኩኝ። ከቆረጥኩ በኋላ ይህን ያክላል ማለት ነው። አዲስ ሰዎች አይጠፉም ብዬ ነው እና ከሱ አይነት ፀጉር ጋር እንዳታዩ። ምክንያቱም አሁን ከሀያ ዓመት ፀጉር ጋራ ከሰላሳ ዓመት ፀጉር ጋራ ከአርባ ዓመት ፀጉር ጋራ እንደዚህ አይነት የምታመዛዝኑ ከሆናችሁ በጣም መጥፎ ነው። እንደዚህ የሚሉ ሰዎች አሉ። ወይኔ ይህንን ፀጉር ቢሰጥሽ ይህንን ብትይዥ ምን ልትይ ነው? ባለፈውም ብያቸዋለሁ። እንደዚያ የሚል ሰው አለ። አሁን በሁለት ዓመት እንደዚህ የሚያስንቅ ወይም እንደዚህ እንትን የሚያስብል ነገር አይደለም። የእኔ ፀጉር ገና ሁለት ዓመት ነው። እንዲሁም በጭንቅላት ራሴ አለመሄድ